አሜን። ዛሬ አንድ ሸክም ውስጣቸው ይግባ። አሜን። ሽማግሌ ሲያይ፣ አረጋዊ ሲያይ፣ መከራው ሲያለ ሲያይ፣ ጨካኝ የሆነ ትውልድ በኢየሱስ ክርስቶስም ይስተካከል። አሜን። ሚራራ። አሜን። እግዚአብሔር ተባ የዘራ ነው የምናጭደው። የዘራ ነው አረጋና የዘራ ነው የምናጭደው። ስለዚህ በዚህ አቃጣም የእግዚአብሔር ቃል ሐሳብ እንደሆነ ንጹህ አምልኮ እንደሆነ ልናስብ ይገባል። እግዚአብሔር አምላካችን የተባረከ ይሁን። ሲሁላችንም ኢዮብ 29ን እናውጣ። ይሄን ክፍል ነው አካፊ የሚጨርሰው። እስኪ ኢዮብ 29 አውጡ። ሲሁላችሁም ከአንድ ጀምሮ አውጡ። በዚህ ክፍል ላይ ቆይታ አድርገን ከዛ ምን ማድረግ አለብን ብለን እንጠቀልላለን። ኢዮብ 29ን አውጡ። በዚህ ይሄን ክፍል ነው በውስጤ በደንብ አብረን ትንሽ ጠልቅ ባለ መልኩ አይተነው የዛሬን መልእክት መጠቅለል የምፈልግ ዋናው ሀሳቤ እዚህ ጋር ነው ያለው። ብዙ ነገር ይሄን መጽሐፍ ውሰዱና በዚህ መጽሐፍ ላይ ታገኛላችሁ። ያላነበባችሁ ግን ከዚህ ከመጽሐፉም ካለው ሀሳብ አንዱን ክፍል ብቻ ማካፈል እፈልጋለሁ። አንዷን ብቻ አንስቼ ነው የምጠቀልለው። ለድሆች ማካፈል፣ ለችግረኛ ማካፈል መጽሐፍ ቅዱስ ስናጠና ብዙ ትሩፋት አለው፣ ብዙ ውጤት አለው፣ ብዙ መልካም ነገር አለው። ብዙ ነገር ነው በውስጡ ያለበት። ለድሆች ማካፈል ብዙ ነገር በውስጡ አለበት። ለድሆች ማካፈል ብዙ ነገር ነው በውስጡ ያለበት። ብዙ ሰፊ ነገር በረከት አለበት ውስጡ። መጽሐፍ ቅዱስ ሲናገር በረከት አለበት። ለእግዚአብሔር የታመመውን እና የተቸገረው ለሚደርስ ሰው በታመመበት ጊዜ አልጋውን ያነጠፍለታል ይላል። ብዙ መጽሐፍ ቅዱሳዊ እውነቶችን መጽሐፉ ላይ ጽፌያለሁ፣ ሰፊ ነገር ጽፌያለሁ። ግን አንድ ነገር ብቻ ዛሬ እንድናይ የምፈልገው ከብዙ ውጤቶች መካከል እግዚአብሔር በዘመኔ ለድሆች እቆማለሁ የሚል ሰው ለድሆች እቆማለሁ። ሰው ሰው ነው አንሱ ሲበድ ለድሆች እቆማለሁ የምትሉ ሰዎች ለድሆች እቆማለሁ፣ ለድሆች እቆማለሁ። ይሄ ለድሃ መስጠት ብቻ አይደለም፣ ሰፊ ሀሳብ አለው እግዚአብሔርን ቃል ስናይ እና የመጀመሪያው ዛሬ አንድ ነገር የምናየው እግዚአብሔር ለድሆች የሚያካፍለውም ሰው፣ ለድሆች የሚቆረሰውም ሰው፣ ለድሆች ድልድይ የሚሆነውም ሰው በሞገስ ከፍ ከፍ ያደርገዋል። አንዱ በሰው መካከል፣ በትውልድ መካከል፣ በሰፈር መካከል፣ በአገር መካከል ሞገስን ወይ ፌቨር የእግዚአብሔር ሞገስ ወደኛ ከሚያመጡ ነገሮች አንዱ ድሆችን ማሰብ ነው። ድሆችን የማሰብ አገልግሎት አንዱ በጣም ትልቅ ሰዎች በትውልድ መካከል ትልቅ ነገር ኖሯቸው፣ ሀብት ኖሯቸው፣ ምን ኖሯቸው በሰው ዘንድ ሞገስ ላይ ኖሯቸው ይችላሉ። እንደ ቤተ ክርስቲያን፣ እንደ አገልጋይ፣ እንደ መሪ ሞገስ ላይ ኖረን ይችላል። ለድሆች የሚያስቡ ሰዎች በእግዚአብሔር ፊት ሞገስ አላቸው፣ በሰው ፊት ሞገስ አላቸው። ሞገስ ምን ማለት ነው? ሞገስ ማለት ተቀባይነት ነው፣ ተሰሚነት ነው፣ ተጽዕኖ መፍጠር ነው። ሞገስ ማለት ሞገስ ሰዎች ሞገስ ለማግኘት ብዙ ነገር ሰዎች ይሰራል። ሞገስ ለማግኘት ማረጉት ነገር የለም። የሰው ልጆች ግን ትልቁ አንዱ ወሳኝ ነገር እግዚአብሔር በሞገስ በሕይወታችን ከሚባርከን ነገር አንዱ እንደ እግዚአብሔር ቃል ለድሆች ማካፈል፣ ለድሆች መኖር አንዱ ሕይወት ነው። መዝሙር 112 ቁጥር 9 ላይ ወደ አታውጡት እሱን እንደዚህ ይላል፣ በተነ ለችግረኞችም ሰጠ፣ ጽድቁም ለዘላለም ይኖራል፣ ቀንዱ በክብር ከፍ ከፍ ይላል። በተነ ለችግረኞች ምን አደረገ? ሰጠ፣ ጽድቁ ለዘላለም ይኖራል። በተነ ማለት በጣም ከባድ ነገር። በተነ ስል ሰው ወስዶ መጠጥ ቤት በተነ የሚባልም ሰው አለ። በተነ ግሮሰሪ ወስዶ በተነ። በተነ ጭፈራ ቤት ወስዶ በተነ። በተነ ቁማር ቤት ወስዶ በተነ የሚባል ሰውም አለ። ይሄኛው ደግሞ በተነ ለማ ለችግረኛና ለድሃ በተነ። ክብር ለእግዚአብሔር ይሁን፣ አሜን። በተነ ይላል ማለት በተነ ማለት ከእጁ አወጣው ማለት አወጣው፣ በተነ። ጽድቁ ግን ለዘላለም ይኖራል ካለ በኋላ ቀንዱ ከፍ ከፍ ይላል፣ አሜን። ቀንድ ሞገስን የሚያሳየው ኃይል ነው የሚያሳየው፣ ከፍ ከፍ ይላል። ቀንዱም ከፍ ከፍ ይላል። ስለዚህ ከፍ ከፍ ከሚያደርጉ በትውልድ መካከል፣ በቤተ ክርስቲያን መካከል፣ በምድር መካከል፣ በጎረቤት መካከል በክብር ከፍ ከሚያደርጉ ነገሮች መካከል
አንዱ ለድሆች ማሰብ ነው። መሰብሰብ ሞገስ ሞገስ መሆን አይችልም። ማከማቸት ሞገስ መሆን አይችልም። ብዙ ብር አለው ማለት ሞገስ መሆን አይችልም። የእግዚአብሔርን ቃል ስናጠና የፈለገ ባለጠግነት ሰው ቢኖረው ሞገስ መሆን አይችልም። ለችግረኛና ለደሃ የሚደርስ ግን በሞገስ የተባረከ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ይክበር። እስኪ ወደ ኢዮብ እንመለስ። አውጡና ሁላችሁም አውጡ። ይህን ክፍል አይተን ስለምንጨርስ ከኢዮብ ላይ አንድ ህይወት ኢዮብ 29 ላይ እንመለከታለን። የመጀመሪያው ነገር ኢዮብን የሚያሳዩ ከአንድ እስከ ስድስት ላይ ከአንድ እስከ ስድስት እናንብበው። ከአንድ እስከ ስድስት እዩት፣ እስከ እኔ ጋር አንብቡ። ኢዮብም ምሳሌ ይመልስ ዘንድ ደገመ እንዲህም አለ፣ እግዚአብሔር ይጠብቀኝ እንደነበረ ጊዜ እንደ ፊተኛው ወራት ምን ነው በሆንኩ፣ በራሴ ላይ መብራት በበራ ጊዜ፣ እኔም ጨለማውን አልፌ በብርሃኑ በሄድኩ ጊዜ፣ በሙሉ ሰውነቴ እንደነበርኩ ጊዜ፣ እግዚአብሔር ድንኳኔን በጋረደ ጊዜ፣ ሁሉን የሚችል አምላክ ከኔ ጋር ሳለ፣ ልጆቼ በዙሪያ ይሳሉ፣ መንገዴ በቅቤ ይታጠብ በነበረ ጊዜ፣ ድንጋዩ የዘይት ፈሳሽ ያፈስልኝ በነበረ ጊዜ። እዚህ ጋር ቁሙት። ይሄ ጊዜ ኢዮብ ሰውነቱ በገል እየፋቀ ሰውነቱ በበሽታ ተመቶ መከራ ውስጥ ያለበት ጊዜ ነው። ከዛ በፊት እግዚአብሔር በሚያውቀው እውቀት ውስጥ ጠላት ቤቱን መቶት ልጆቹን መቶ ልጆቹ ሞቶ ሀብቱ እንዳለ ወድሞ ሁሉ ነገር ባዶ ሆኖ ባለጠጋ የነበረ ሰው ባዶ ሆኖ አሁን ሶስት ተከራካሪ ጓደኞቹ መጥቶ በሚያስጨንቁበት ጊዜ ከነሱ ጋር መልስ እየመለሰ የድሮን ማንነቱን ኢዮብ መልሶ ማሰብ ጀመረ። እንደዚህ ብርሃኔ በበራ ጊዜ፣ ልጆቼ ከኔ ጋር በነበሩ ጊዜ፣ እግዚአብሔር በጋረደኝ ጊዜ፣ እግዚአብሔር ከኔ ጋር በነበረ ጊዜ፣ በዚያ ጊዜ እያለ ይናገራል። እንዲህ ነበርኩኝ ይተርኳል። ወደ ኋላ ስዕል አውጥቶ ወደ ኋላ እያሰበ ይተርኳል። በነበርኩ ጊዜ ካለ በኋላ የሚናገር መንገዴ በቅቤ ይታጠብ በነበረ ጊዜ ይላል። ሰው መንገዱ በቅቤ ይታጠባል ወይስ ይሄ ምጸት ነው? ወይስ ከምር ሰውየው የባለጠግነቱ ልክ በቤቱ ባሉ ከብቶች የተዘጋጀ ቅቤ ማድረግ ያቶ ወስዶ ዝም ብሎ ከመድፋት የእሱ የሚሄድበት መንገድ ወዝ እንዲኖረው በቅቤ ያጥቡ ይሁን? የሚያደርጉትን ነገር አቶ ሀብቱ በዝተው ከሀብቱ ብዛት የተነሳ እንደዛ ይሁን? ድንጋይ ዘይት የሚያወጣልኝ ጊዜ ምን አይነት ጊዜ ነው? ድንጋይ ዘይት የሚያወጣበት ድንጋይ ዘይት የሚያፈልቅበት ጊዜ ምን አይነት ጊዜ እንደነበረው ተመልከቱ። በዚያ ጊዜ ሀብት የነበረው ጊዜ ነበረ። ትልቅ ገንዘብ የነበረው ጊዜ ነበር። በአካባቢው ባለጠጋ እንደሆነ የሚታወቅበት አንቱ የሚባል ሰው እንደሆነ የምናይበት ጊዜ ነበር። ያ ጊዜ ነበረው ማን ነው? ያ ጊዜ ነበረው ኢዮብ ማለት ነው። ያ ጊዜ ነበረው ግን በዚህ በጣም ልናይ የምንችለው በዚያ ጊዜ ግን ብሎ ይናገራል። በዚያን ጊዜ ከቁጥር 7 ጀምሮ ተመልከቱ። በዚያን ጊዜ የነበረው ማንነቱን ተመልከቱት፣ ምን አይነት ሰው እንደሆነ ቁጥር 7 ጀምሮ ደግሞ እዩት እዩት። ቁጥር 7 ጀምሮ እንደዚህ ይላል፣ ልክ በዚያ ጊዜ ወደ ከተማይቱ በር በወጣው ጊዜ ይላል። ወደ ከተማይቱ በር በወጣው ጊዜ በአደባባዩ ወንበር ባዞርኩ ጊዜ ባኖርኩ ጊዜ ይላል። ወጥቶ አንድ ከተማ ላይ ከቤቱ ወጥቶ በከተማው ላይ ወጥቼ በቆምኩ ጊዜ ወንበሬን ወጥቼ ባዞርኩ ጊዜ ቁጥር 8 ላይ ጎበዛዚት እኔን አይቶ ተሸሸጉ። ስሙኝ፣ ምን አይነት ሞገስ የነበረው ሰው እንደሆነ ተመልከቱ። ጎበዛዚት እኔን አይቶ ተሸሸጉ። ማን ነው ጎበዛዚት? ወጣቶች ናቸው፣ ጎረምሶች ናቸው። በጉብዝና ጊዜ ፈጣሪን አስብ የሚባሉ ጎረምሶች ናቸው። እንደዚህ ዘመን ታውቃላችሁ፣ ጉልበተኛ የሆኑ ድንጋይ የሚወረውሩ፣ የመኪና መንገድ በር የሚዘጉ፣ ምንም አይመስላቸው ደፋሮች፣
ጉልበተኞች እንደፈለጉ የሚናገሩ ማለት የዚህ ያፍላ ጉልበት ወጣትነት የጉዝና ወራት ተቀላጭ ጉርምስና የፈላባቸው ድንደ ልባቸው የደነደን እንደፈለጉ የሚኖሩ በዚያ ዘመንም ነበሩ ማለት በየሲዝኑ አለ ወጣት አለ ሽማግሌ አለ ጎልማሳ አለ አለቃ አለ መሪ አለ ስለዚህ ይሄ ኢዮብ የተባለ ሰው ሲወጣ ጎበዛዚት ዝም አሉ አለች በወጣው ጊዜ ጎበዛዚት ምን አሉ አይቶ ተሸሸጉ ይላል ማየት አልቻሉ ፊቱን ማየት አልቻሉ አንድ ሰው ሲወጣ ያገር መሪ አለም ይወጣው ባለ ስልጣን አለም ይወጣው ንጉሱ አለም ይወጣው የጦር ጀነራል አለም ይወጣው አንድ ኢዮብ የሚባል ሰው ሲወጣ ጎበዛዚት የተባሉ ወጣቶች ተሸሸጉ በፊቱ መቆም አልቻሉ ተመልከቱ ምን አይነት ሞገስ በላው ላይ እንደነበረ ተመልከቱ ሱብቻ አይደለም ቀጥሎ ሽማግሌዎች ተነስተው ቆሙ ይላል ሽማግሌ አረ በየትኛውም ዘመን በየትኛውም አገር ሽማግሌ ተከበረ ነው ሽማግሌ ጦርታ ወጣው በጣም ትልቅ እድሜ ያሉ ሰዎች በጎሳ መሪዎች ሽማግሌዎች ይፈራሉ ሽማግሌ አይቆ ተነስቶ አይቆምም ለአንድ ሰው የሚገርመው ኢዮብ ከዚህ ቃል እንኳን ምንነሳ ሽማግሌ እንዳልሆነ ታያላችሁ እድሜው ዝቅ ያለ ከነሱ እንደሆነ ታያላችሁ ግን ሽማግሌዎች እሱ ሲመጣ ማለት ምን ማለት ነው እኔ ተነስቼ ወደናንተ እንደ ሲጠጋ ብድግ ካላችሁ ምንድነው ማለት ነው አረ ምንድነው አረ ክብር አረ የሆነ ነገር ደንግጣችኋል ሽማግሌ ደግሞ በአገራችንም ባህል በድሮ ባህል ሰው ሽማግሌ ሽማግሌ ይነሳል እንጂ ሽማግሌ ለሰው አይነሳም ኢዮብ ሲመጣ ሽማግሌዎች ተነስተው ቆሙ ይላል ምን አይነት ሞገስ ነበርበት ሲጠይቁ እሺ ምን አይነት ሞገስ ነበርበት ይሶይ እንዴት የተፈራ ሰው ነው ማለት በጣም የሆነ ተራ ሰው እንዳልሆነ ተመልከቱ ሽማግሌ ተነስተው የሚቆምለት እዩት ቃሉ እሱ ብቻል አለቅ ቁጥር 9 አለቆች ከመናገር ዝም አሉ ይላል አለቆች ከመናገር ዝም አሉ እሱ ገና ወደ ከተማ በር ሲወጣ አልተናገረ ማለት ሰባል ሰጠም ወሬ አላወራም ምንም አላረገም ተነስተው ወጣ ቆመ እንዴ ሞገስ አይታችሁ ታቃላችሁ ሰምታችሁ ታቃላችሁ ንግግር ሳያረግ አንድ ሰው ወጥቶ ወንበር ላይ ቁጭ ሲል ጎብዛዚት ሽሸግሸጉ ሽማግሌ ቆሞ ሲነሳ አለቆች ከመናገር ዝም አሉ አለቆች ማለት በእንደዚህ አይነት ዘመን ካድሪዎች ፖለቲካ መሪዎች አለቆች ናቸው በዚህ ሰዓት የሚሰሙት ራስ አረ የሚሰሙት ያለቃ ድምጽ ነው የሚሰማው ከሽማግሌ ድምጽ ይልቅ አለቃ ነው የሚሰማው ተናጋሪዎች ናቸው ፖለቲካ ተንታኞች ናቸው ተናጋሪዎች ናቸው አለቆች ከንግግር ጋር ተያዘ ጉልበት አላቸው ግን ከመናገር ዝም አሉ ኢዮብ የሚባል ሰው ሲወጣ ከመናገር ዝም አሉ እንዴት አይነት አስደንጋጭ ሞገስ እንዳለው ተመልከቱ አጥኑት ክፍሉን እንዴት አይነት ሞገስ እንዳለው ተመልከቱ አለቆች ከመናገር ዝም አሉ እጃቸውን በአፋቸው ላይ ጫኑ እሱ ፊት መናገር አልቻሉም እጃቸውን በአፋቸው ላይ ጫኑ በዚህ ምድር እንደዚህ አይነት ሰው ሞገስ ያለው ሰው አለ በትውልድ መካከል እንደዚህ አይነት ሞገስ ያለው ሰው ሰምታችሁ ታውቃላችሁ ትላልቅ አለቆች አፋቸውን እጃቸው ላይ የሚያኖሩበት ከፍርሃት ከድንጋጤ የተነሳ አይቶ ብቻ ሳይናገር የሚፈሩበት ሰው አለ ወይ አይደል የታላላቆች ድምፅ አረመመ ይላል እና ምላሳቸውም በትናጋቸው ተጣጋ ይላል በቃ መናገር አልቻለም ሰው ቆሞ ብቻ ሰው መናገር ማይችልበት ሞገስ ምንድነው ይሄን ሞገስ ያመጣው ከየት ነው ይሄ ሞገስ ያመጣው ባለጠግነቱ ነው ኃይሉ ነው የንግግር ችሎታ ነው እንዳትሉ ምንም አላወራም ወንበሬን ይዤ ቁጭ ባልኩ ጊዜ ምላሳቸው ከትናጋቸው ጋር ተጣጋ ጸጣ ምን አይነት ሞገስ እንዳለበት ተመልከቱ ምላሳቸው ከትናጋቸው ጋር ተጣጋ ከዛ ቁጥር 11 ላይ የሰማችኝ ጆሮ አሞገሰችኝ ያየችኝም አይን መሰከረችልኝ እግዚአብሔር ይክበር የሰማችኝ ጆሮ አሞሰገን እሱ በለለበት ስለሱ የሰማው ሰው አሞገሰው ሰምቶ በስ በመሰማት ብቻ ስለ ኢዮብ ሰምቶ ሰዎች በለለበት ያሞግሱታል ያየችኝ አይን መሰከረች የሰው አይን የመሰከረለት ሰው ነው ምን አይነት ሞገስ እንደነበረው ተመልከቱ አሜን በሞገስ ይባርካችሁ አሜን ፓስተሮች መሪዎች አገልጋዮች ቅዱስ እግዚአብሔር በሞገስ ይባርካችሁ አሜን አሜን በሞገስ ይባርካችሁ
ታቃላችሁ በትውልድ መካከል ምንም ነገር ቢኖርን ሞገስ ከልልን ከንቱ በንሰብክ ከንቱ ነው በናስተምር ከንቱ ነው ሀብት ማይን ቢኖርን ሞገስ ከልልን ከንቱ ነው ምን አይነት ሞገስ በዚህ ሰው ላይ እንደነበረ ተመልከቱ ሰዎች እነን ሰምተው በትግስ ተጠባበቁ ምክሬን ለማዳመጥ ዝም ማሉ ይላል ማለት አሁን ንግግር ሲጀምር እንኳን እኔን ሰዎች በትግስ ተጠበቁ ግማሽ ቀን እንኳን ቢያወራ ይሰሙታል ምን አይነት ሞገስ እንደነበር ሰዎች እኔ ስናገን በትግስ ተጠባበቁ ታላችሁ ምንም ነገር ብናወራ ሞገስ ማይኖርን ከሆነ ታቃላችሁ ምንም ሰው አይሰማንም ይቆነጠነጣል ያሟል 10 ጊዜ ሰዓት ያያል ይቸገራል ምን ያረጋል ምንም እግዚአብሔር ሞገስ ይስጠን አረ ክብር ለእግዚአብሔር ይሁን ተመልከቱ ዝማሉ ምክሬ ለማዳመጥ ዝማሉ ከቃሌ በኋላ አንዳች አልመለሱልም አንዳች አልመለሱም ከቃሌ በኋላ ንግግሬ በነርሱ ላይ ተንጠባጠበ ዝናብ እንደሚጠብቁ በትግስ ተጠበቁኝ የጥብን ዝናብ እንደሚሹ አፋቸውን ከፈቱ እነርሱ ባልታመኑ ጊዜ ሳኩላቸው የፊቴንም ብርሃን አላወረዱም መንገዳቸው መረጡ መረጥኩ እንደ አለቃ ሆኜ ተቀመጥኩ ንጉስ በሰራዊት መካከለ እንደሚኖር ሀዘንተኞች እንደሚያጽናና ኖርኩ ለዚህ በተለይ መደበኛው ትርጉም ላይ በጣም እንደዚህ ላል ቃሌን እንደሚጠባበቅ በጆሮአቸው እንደሚንጠባጠብ በጆሮአቸው ይገባ ነበር ዝናብ እንደሚጠብቅ ሰው ይጠበቁኝ ቃሌን እንደ በልግ ዝናብ ጠጡ በሳኩላቸው ጊዜ እነት አልመሰልኳቸው ማለት በሳኩላቸው ማለት ሰውየው ከመፍራታቸው እና በቃ ዝም ሲል ይፈራሉ ማለት እንደ ቃለ በሳቀ ምትሉ ሰው የለም ምትፈሩት ምደነግጡ በሳቁላችሁ ሳቅ እንኳን ካፌ ሲወጣ እነት አልመሰልኳችሁ ማለት ከሞገስ የተነሳ እለው ላይ ከነበረ ሞገስ የተነሳ ማለት እለው ላይ ከነበረ ሞገስ የተነሳ እንደዛ ካለ በኋላ የፊቴ ብርሃን በብርታታቸው የፊቴም ብርሃን ብርታታቸው አብርቃቸው ነበር መንገድ መርጨላቸው አለቃቸው ሆኜ ተቀመጥኩልና በሰራዊት መካከል እንዳለ ንጉስ ኖርኩኝ ሃሌሉያ እንደምን ኖርኩ ይስማል እዮም ንጉስ ነው እንዴ ግን በሰራዊት መካከል እንደሚኖር ንጉስ ኖርኩ ይላል እንደ ንጉስ እንደ አለቃ በመካከላቸው ሀዘንተኞችን በሚያጽናና እንደዛ አለቃ ኖርኩ ይላል እንዴ አለቃ ኖርኩ የዚህ ሁሉ ሞገስ ምክንያቱ ምንድነው ምንጩ ምንድነው ባለጠግነት ነው ወይ የንግግር ችሎታ ነው ወይ ምንድነው ቅባት ነው ወይ ጸጋ ነው ወይ ሰዎች ብዙ ጊዜ የሚያስቡት ቅባት ሞገስ እንደሚሆን ያስባሉ ጸጋ ሞገስ እንደሚሆን ያስባሉ ብዙ ማስተማር ሞገስ እንደሚሆን ጥሩ ነው ሁሉም ነገር መልካም ነው ገንዘብ ሞገስ እንደሚሰጣቸው ያስባሉ ትላልቅ መኪና ከያዙ ሰዎች በሰው መካከል የሚደመጡ ይመስላቸዋል ትላልቅ ቤት ስላላቸው በሰው በምድር መካከል በጣም የሚፈሩ ይመስላቸዋል ብዙ ነገር ስላላቸው ያስባሉ ስለዚህ አንዳንዶቹ በባለጠግነታቸው ልክ የሚይዙት መኪና የሞገሳቸው ምክንያት ይመስላቸዋል የሚሰሩት ቤት የሞገሳቸው ምክንያት ይመስላቸዋል የሚገነቡት ህንጻ የሞገሳቸው ምክንያት ይመስላቸዋል የሚይዝ ነገር ወገኖቼ ዛሬ አንድ እውነት ነግራችኋለሁ የሞገስ ምክንያት ድሆችን ማሰብ አሜን ለሌላው መቆረስ ነው አሜን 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 ክብር ለእግዚአብሔር ይሁን ለችግረኛው መቆረስ ነው ተመልከቱ ቁጥር 7 ተመለሱና በዚህ እንጨርሰዋለን አሁን ተመለሱ ቁጥር 11 ጋር ተመለሱ የሰማችኝ ጆሮ አመሰገሰችኝ ያየችኝ አይን መሰከረችኝ ካለ በኋላ እንደዚህ ይላል የሚጮኸውን ችግረኛ ደሃ አደጉንና ረጂ የሌለውን አድኜ ነበርኩና አሜን አሜን አትሉም ልጅ ተመልከቱ እቺ ናት የመልእክቱ ቆልፍ እቺ ናት ነበርኩና ምትሏ ናት ቁጥር 12 ናት የዚህ መልእክት የሞገሱ ምክንያት ምታገኙባት ና ምትሏ ቃል ናት ና አድርጌ ነበርኩና ሰርቼ ነበርኩና እንዲያርጌ ነበርኩና ከላይ ጀምሮ ጎበዛዝት ሸሹ አለቆች ዝም አሉ ሽማግሌዎች ቆመው ተነሱ ያየችኝ አይን መሰከረችኝ የሰማችኝ ጆሮ አሞገሰችኝ ምላሳቸው ከትናጋቸው ጋር ተጣበቀ ታች ወረደ ሆኖ እንደ ንጉስ በሰራዊት መካከል እንደሚኖር ኖርኩኝ ሃሌሉያ ክብር ለእግዚአብሔር ይሁን ሳቄ እንኳን እነት አልመሰላቸው በእንደዚህ አይነት ክብር ኖርኩ በዚህ አይነት ማስፈራት ኖርኩ በዚህ አይነት ሞገስ ኖርኩ በዚህ ሀገር ማይነት ማስደንጋት ኖርኩ ለምን ብሎ ቁጥር 12 ላይ የሚጮኸውን ችግረኛ ደሃ አደጉንና ረጂ የሌለውን አድኜ ነበርኩና
አሜን በሉ ክብር ለእግዚአብሔር ይሁን ዛሬ በኢየሱስ ነበርኩና የሚባል ነገር በሕይወታችሁ ላይ ይጀምር አሜን አድኜ ነበርኩና ይግባ በሕይወታችሁ ላይ አሜን ለችግረኛ ቆሜ ነበርና ደሃ በኔ በልቶ ነበርና ደሃ ደጉ በኔ ቤት በልቶ ነበርና ራብተኛው በኔ በልቶ ነበርና ይሁን ጆቻችሁን አንሱ ልባርካችሁ በኢየሱስ በእውነት በሕይወታችሁ ላይ እንዲህ አልከ ነበርና ብላችሁ ምትወራረዱበት ነገር በሕይወታችሁ ላይ ይግባ አሜን በአገልግሎታችሁ ይግባ በኢየሱስም የሞገሳችሁ ምክንያት የሚሆን መቀረስ ወደ ሥራችሁ ወደ ቢሮአችሁ ወደ ደሞዛችሁ ይምጣ አሜን ኢዮብ እንዲህ አልከ ነበርኩና በጣም ነው በዚህ አመት ይሄ ቃል የገባኝ የሚጮህን ችግረኛ ዳደጉን ችግረኛ እንዳልኳ ችግረኛ ነው ዳደጉ ላጅ አልባ ልጅ ነው አድኜ ነበርኩ ቁጥር 13 ላይ ለጥፋት የቀረበው በረከት በላይ ላይ መጣ ይላል ይሄን መደበኛው ላይ ነው ምትረዱት ምንድነው የሚለው በሞት አፋፍ ላይ የነበረ መርቆኛል ይላል በሞት አፋፍ የነበረ መርቆኛል ምግብ አጥቶ ሚበላውን አጥቶ ተቸግሮ በሞት አፋፍ ያለው ሰው እንዲቀጥል ስላረኩ መርቆኛል አሜን መርቆኛል በሞት አፋፍ የነበረውን ሰው መርቆኛል ብሎ ይናገራል ቁጥር 10 እዛው ጋር 14 13 ላይ የባልቴቱን ልብ እንላሰኘው ጽድቅን ለበስኩ እርሷም ለበሰችኝ ፍርዴን ፍርድም እንደ መጎናጸፊያና እንደ ኩፋር ነበረ ሃሌሉያ አሜን ባልቴቱ አረጋውያን እንላሰኘው ደስ አሰኘው ሃሌሉያ አሜን የሁሉ የነገርኳቸው ሞገስ ምክንያት ለባልቴቶቹ ለልታ ምክንያት ነበር ለዳሃደጎች የመኖር ምክንያት ነበር ለችግረኞች መቆም ምክንያት ነበር የኢዮብ የብልጽግናው አይደለም ሀብ ሞገሱ ወገኖቼ እውነት በሕይወታችሁ ላይ ይብራ ጆቻችሁ ቀሪ ዘመናችሁ ለሚቀጥለው ዘመናችሁ እግዚአብሔር ይሄን እውነት ያብራላችሁ አሜን ለሌላው ተቆርሼ ማገ አሜን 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 ሞገሳችሁ ምክንያት ይሄ ይሁን አሜን አሜን የመደመጣችሁ ምክንያት ይሄ ይሁን ፓስተር የመሰማታችሁ ምክንያት ይሄ ይሁን አሜን ለችግረኛ መቆረስ ይሁን የምትሞት ነፍስ ቆማ የምትመርቃችሁ ሞገስ በላችሁ ላይ ይምጣ እናንተ ተቆርሳችሁ ለሌላው መኖር ምክንያት ይሁንላችሁ አሜን ምታበሉ ምታጠጡ ምትመግቡ አሜን ሃሌሉያ ከዋና ነገራችሁ ተቆርሳችሁ ለድሆች ምትሆኑበት ሞገስ በላችሁ ላይ ይምጣ የሞገሳችሁ ምክንያት ይመለስ እናንተ ወጣት ተማሪዎች አገልጋዮች የሞገሳችሁ ምክንያት ይመለስ ሴቶች የሞገሳችሁ ምክንያት ይብራላችሁ ባሪያዎች ይብራላችሁ አሜን ቁጥር 15 ላይ ለእውሩ አይን ላንካሳ እግር ነበርኩ ምን አይነት ሰው ነው ሃሌሉያ ለእውሩ ምን አይን ላንካሳ ብራ ላንካሳ እግር ነበርኩ ምን አይነት ሰው ነው ኢዮብ ايه ሁሉ ሞገስ ከየት መጣ ለአንካሳ እግር ነበርኩ አረ ምን ማለት ነው አንካሳ ሰው አረ አሁን ባሁን አይነት ከሆነ አንካሳ ወይም እግሩ የተቆረጠ ሰው ካለ ቢያንስ ክራንች ገዝቶ ይሰጣል ማለት ወደኛ ካዞር ነው ቢያንስ የሆነ ነገር ይደግፋል ማለት የሆነ ነገር ያርጋል ለአይነ ስውሩ ብርሃን ነበርኩ በእውነት መንገድ ለመሻገር የተቸገረ አይነ ስውር ስታገኙ ይራይል ባለን ቆመን እናሻግራለን እናስባለን በኔ ሆኖ ቢሆን ኖሮ ማለት እናስንችላለን ማረን አካለ ስንኩላን ሆኖ እግሩ መሄድ ማይችል ሰው ስታዩ ምን ታስባላችሁ የማይሆን ቅርጽ ይዞ የተወለደ ያደገ የተጎዳ ሰው መንገድ ላይ ስታዩ ተጸይፋች በኢየሱስም ብላችሁ ነው መታልፉት በኔ ሆኖ ሚል ልባለን ርራያለን ምንም ማገር ባንችን እንኳን ታስባላችሁ እግዚአብሔር እንዲያስበው ትጸልያላችሁ በመካከላችን ክራንች ይዞ የሚመጡ በዊልቸር የሚመጡ ሰዎች ሲኖሩ ስፍራ ተሰጣላችሁ ቅድሚያ እንሰጣለን ልባለን ወይ አለን ወይ ቤተክርስቲያን እንኳን ስትገነባኮ ታቃላችሁ ዊልቸር ይዞ የሚመጡ ሰዎችን እንኳን ያካተተኮ ነገር ባገራችን የለምኮ ናስባለን ዳናስባለን አሁን አይነሱ ላይነሱ ሁሉ ብርሃን ነበርኩ እግር ለሌለው እግር ነበርኩ እንዳለ ልባለን ሸክማል ልባለን ርራያለን ይስማናል ወይ በኔ እንደደረሰ የሚል ነገር አለን እኔኮ ቢሆንም ምትሉ ነገር አለ ልጆቼ ቢሆኑ ምትሉት ነገር አለ አብኖርማል ሆኖ የተወለዱ ልጆችን የሚያሳድጉል በሰብ ስታስቡ እኔ ላይ በሆነ ብላችሁና አስባለን ልባለን ርራያለን እግዚአብሔር ርራያል ባችሁን ሲጨምር አሜን ጆቻችሁና ሱ እግዚአብሔር ርራሄ በላችሁ ላይ ይጨምር እግዚአብሔር ርራሄ በመካ
በመካከላችን ላይ ይጨምር። ራሄ